Hallelujah. Hallelujah. የጌታ አባ መሆኑ ያልተጸጸተ ሰው ከዚህ በላይ ምስጋና ይስጣው። ጌታን በማግኘቱ ወደ ኋላ ዞር ብሎ ያልተጸጸተ ሰው ጸጸት የሌለበት Hallelujah. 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 የጌታ አባ መሆኑ ደስ ያለው ሰው አንተ ጋር በመሆኔ ደስ ብሎኛል ያንተ በመሆኔ ደስ ብሎኛል አንተን ያወቁበት ቀን የተባረከ ቀን ነው ወደ አንተ የመጣሁበት ጊዜ የተወደደ ጊዜ ነው ሃሌሉያ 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 ስሙ ለዘላለም ይባረክ Hallelujah. Amen. Hallelujah. Amen. Hallelujah. Amen. Hallelujah. Amen. Hallelujah. ስም ይባረክ ለፍቅርህን ሰግዳለን እኛን ለመውደድህ እንሰግዳለን ለክብርህን ሰግዳለን ለኃይልህን ሰግዳለን ለታላቅነትህን ሰግዳለን ስለ ምርጫህና መሰግነሃለን ስለ ጥሪህና መሰግነሃለን እኛ ስለ ታየንበት ጊዜና መሰግነሃለን ስለ መወደዳችንና መሰግነሃለን ስለ መጽደቃችንና መሰግነሃለን ስለ መዳናችንና መሰግነሃለን እድል ፋንታችን ስላማረና መሰግነሃለን ስለ እጣችንና መሰግነሃለን ገመዳችን በማረ ስፍራ ወድቃለችና እናመሰግነሃለን እጣችን ስለሆንክ እናመሰግነሃለን ክፍላችን ስለሆንክ እናመሰግነሃለን ክብር ላንተ ይሁን ምስጋና ላንተ ይሁን ሃሌሉያ እንደ ቆመን ሃሌሉያ ስሙ ይባረክ ሃሌሉያ ሃሌሉያ ክብር ለጌታ ይሁን ወደ ኋላ ዞር ብሎ ጌታን ያገኘበትን ቀን አስቦ የማይጸጸት ህዝብ ነው አሁን ሲጮህ ይሰማ ነው ነው በትክክል ነው ከስንት ጉድ እንዳስመለጠው የገባው ከሞት እንዳዳነው የገባው ከአዳኙ ወጥመድ ያስመለጠው ሰው ጌታን በማግኘቱ ያልተጸጸተ አሜን ክብር ለጌታ ይሁን አሜን ሃሌሉያ አሜን ሃሌሉያ አሜን ሃሌሉያ አሜን ሃሌሉያ አሜን ጌታ ኢየሱስ እንዲህ አለ ድምጹን ብትሰሙት ቸልተኛ ሆናችሁ አታስመረሩት አለ ጌታ ኢየሱስ ደግሞ ምን አለ ድምጼን የሚሰሙ በህይወት ይኖራሉ አሜን ምን የሚለው ድምጽ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣው እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ከኔ ተማሩ እኔ በልቤ የዋህ ትሁት ነኝ አለ ጌታ ይሄን ድምጽ ሰምቶ ወደ ጌታ የሚመጣ ሰው ለዘላለም ይኖራል አሜን ምናልባት በዚህ ጉባኤ እዛ በረንዳው ጋር ያላችሁ ትንሽ አዳራሽ ውስጥ ያላችሁ ድምጽ ይስማችኋል እኔ ለምሳሌ ወደ ጌታ የመጣሁት የ9ኛ ክፍል ተማሪ ሆኜ ነው ወደ እግዚአብሔር ደግሞ ሳላቀው ደግሞ የተመለስኩት ገና የ6ኛ ክፍል ተማሪ ሆኜ ነው እና አሁን سنዘምረው መመረጣችን መጣራታችን የሱ መሆናችን አንድ ጊዜ በጣም ተስፋ ቆርጬ ያለ በልጅነቴ ማለት ነው ጌታን በማግኘቴ ምክንያት እቤት ያለው ነገር ጥሩ አልነበረም
እና በዛ ደግሞ በአጋጣሚ በህይወቴ ደግሞ ሀፕን ያረገ ነገር ነበርና በጣም ልቤ ተሰብሮ የሚሄድበት ግራ ገብቶኝ አንድ ወደ ላይ አንድ ወደ ታች እየወጣሁ እየወረድኩ ያለ አስፋልት ላይ ከተማ መሃል አንድ ክርስቲያን ወንድም ጥቅስ በጆቹ ብዙ ጥቅሶች ይዞ መጣና ከዚህ ጥቅስ አውጣ እግዚአብሔር የሚናገርህን አለኝ። በጣም ግራ የተጋባውበት ጊዜ ነው። በህይወቴ ደግሞ በጣም ምን እንደማደርግ ያላወቅኩበት ጊዜ ነው። እና በዛ ጊዜ እሺ ብዬ እንደዛ አይነት ልምዱ አልነበረኝም። እንደዛ አይነት ነገር አላቅም። እሺ አልኩና ጥቅሱን አወጣሁት። ሳወጣው ያገኘው ጥቅስ አንተ የኔ ነህ የሚል ነው። እና ውስጤን ሁሉ ወረረኝ። ከዛ በቃ ሁሉን ረሳሁት። ከዛ በኋላ አሁን ከብዙ በኋላ ጊዜ በኋላ ግን ሳየው ደግሞ እሱ የኔ ነው። አሜን። እኔ የሱ ብቻ ሳልሆን እሱ የኔ ነው። ያኔ በማላቀው ባግባቡ ባልተረዳሁበት ጊዜ አንተ የኔ ነህ አለኝ። ልቤን አሳረፈው። የሱ ከሆንኩ ምን ያስጨንቀኛል? የሱ ከሆንኩ ምን ግራ ያጋባኛል? በቃልኩኝ። ከዛ ለቀቀኝ ማለት ነው። በ1985 ዓመተ ምህረት ነው። የዛሬ 30 ዓመት። ክብር ለጌታ ይሁን። እየቆየ ሲሄድ ግን ሳየው እሱ የኔ ነው። አሜን። እኔም ደግሞ እሱን አንተ የኔ ነህ በቃ ካንተ ውጭ ሌላ አልፈልግም እንድለው ያደረገኝ ፍቅሩ ነው። አሳይቶይ ነው ገብቶይ ነው። ስለዚህ እንደቆምን እናንተ የጌታ መሆናችሁ የሰማይና የምድር ፈጣሪ አንተ የኔ ነህ አላችሁ ማለት ከዚህ የሚበልጥ ነገር የለም። በቃ ለዘላለም አንተ የኔ ነህ። ወደ ገሃነም አትወርድም አትሞትም አትጠፋም። መጽሐፍ ቅዱስ ሲናገር በደሙ የሆነ የኃጢአታችን ስርየት አገኘን ይላል። ኢየሱስ በመስቀል ላይ ኤሎሂም ኤሎሂም ላባ ሰበቅታኒ አባቴ አባቴ አምላኬ አምላኬ ለምን ተውከኝ ብሎ እስኪጮህ ድረስ ብቸኛ የሆነው ሁሉም የተውት የተወጋው የተገረፈው ለኔና ለናንተ ህይወት ነው። ለኔ ነው ለናንተ ነው። በደሙ የኃጢአታችን ስርየት እናገኝ ዘንድ ነው። በደሙ የኃጢአትን ይቅርታ እናገኝ ዘንድ ነው። መጽሐፍ ቅዱስ ሲናገር በመስቀሉ የጥልን ግድግዳ አፍርሶ በመካከላችን ሰላምን አደረገ ይላል። በሰማይና በምድር ያሉትን ደግሞ በርሱ አስታረቀ ይላል። ኢየሱስ በመስቀል ላይ በሰማይና በምድር መካከል ተሰቅሎ የዋለው እኔን ምድር ላይ ያለሁትን እናንተን ምድር ላይ ያላችሁትንና ሰማይ ያለውን እግዚአብሔርን ለማስታረቅ ነው። ሌላ ምንም ምክንያት የለውም። አምላክ ሰው የሆነው ለዚህ ነው። ትልቅ ሃይማኖት ድርጅት ሊያቋቁም አይደለም። የጠፋሁትን እኔን ፈልጎ ሊያገኝ፣ የጠፋሁን አንተን ፈልጎ ሊያገኝ፣ የጠፋሽውን አንቺን ፈልጎ ሊያገኝ ነው። ሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለ። የጠፋነው እኔና እናንተ ነን። የጠፋነው ደግሞ ከእግዚአብሔር ክብር ነው፣ ከእግዚአብሔር ቤት ነው፣ እግዚአብሔር ካሰበልን የዘላለም ክብር። ስለዚህ ወደ ምድራችን መጣ፣ ወደ አለንበት መጣ፣ ወደ ኮበለንበት መጣ። ከኮበለንበት ሊያገኘን እና ሊመልሰን ነው የመጣ። መልሰኝ መልሳለሁ፣ አገኘኝ ይገኛለሁ፣ ራስን ሰጥተኛል ራሴን ሰጣለሁ፣ ህይወትን ሰጥተኛል ህይወቴን ላንተ መልሼ ሰጣለሁ። በህይወቴ ላይ አንተ ኢየሱስ እኛን ብቻኛ ፍላጎቱ አድርጎን ነው የመጣው። መቼም ለሰው ልጅ ከሞት የበለጠ ፍቅር የለም። መጥቶ ለኔ ለናንተ ከሞተ ከዚህ የሚበልጥ ፍቅር የለም። ራሱ መጽሐፍ ቅዱስ ሲናገር
راسو جيتا يسوس نفسون سلو داجو چو كمستات يمي بلت ليلا فكر يلم نين نانانت راسا چن بنسات او لما داننو يادنا نال نين نانانت راسا چن بنسات او لما فوسنو يفوسنال نين نانانت راسا چن بنسات او يباركنال لما باركنو نين نانانت راسا چن بنسات او يتأبكنال لما تأبكنو نين نانانت راسا چن بنسات او بمتان تنساي قزي ياسن السانال لا تنسينه. أننا ننتظر أساتم بنسات أو بل باتشن يزلال من السلام يسات أنال. السجن راسو لينيا يسات أن رجوم لما بالنو. لما سكال موتنو. لما جرفنو. لما تشنكرنو. لما ناكنو. لما وردنو. لينيا يسات أن. جنا كلاي كسمايات سمايات سيورد. بينيا مكاكل كوسينور. يهونون تاك الله شو كذاك كبرو سيورد أنين نانتن جن ودني نوسيلن وده كبرو ليوسدنا جيتا يسوس المقبل من ميسافرنا قريلهم سو جيتا يسوس بمقبلو لكن دني كسلا سامت بوهلا يدستال زيكوباين داينو مالتنا النادرجو بلن من نادرجو سايهون أونت سلهونا زور بلن سنايو يانك أنندن بارك أدرجونال إنكوانا وكو هندنلا إنكوان تجنا نيو هندنلا إنكوان إني يانته هون كوين هندنلا إنكوان أنت يني هون كندنلا أدرجونال من المالات أتتنم على سفرنم عند دك أمات شيهن بيجي ودز قلوتني هدنا كذا ودمي كتلو برنامج هدالن عند بوليكارب ميبال يوانس دك أمزمور ببيت كريستيان تاريكوست يمي تاوك بات أم شماغلي نبرا هي سمانيا سوست وي اندزامت شماغلي هونو جيتا يسوس كرسوس يعمل كنا يكتل نبرا يساب كم نبرا سلا جيتا يسوس بشم غلي ناو مالتنا يتكبرا سو نبرا بزا زمن بزوچو يتكبرو سوش ناچو وده جيتا يمتوت ببرت سو بات أم وي بپولتيكاو وي بإيكونوميو بهونا نگر يمي تاوك ونبرو كريستنا بزا زمن بزوجين تتنوست أسقبتو نبر سدتو بينورم إن هيسو جيتا يسوسن تقبلو يسبكا نغستاتوش تناوتو تربشو سلا جيتا يسوس كريستوس مسبكو بات أما بساج أتشو إن بزوجين ياسرو وده ويني بيت ياسقبو نبر عنداندو چندقمو عدبا بايلاي تلك ستاديم أهون ندمنلو ياو عندما تاوقت سمانيا شمتوشي يميز استاديم بزا زمن نبرا إن بزا بستاديم ولاي عنداندو چون يتراب عمبسا نبر يلك أباتشوال مجمري عندما يلك أباتشو ينقراتشوال يهين جيتا كادو تبالالو كادوت من عدرق الله چو هيو بنياج ودك أتشوال اسكي يادنا چو عداينو تلال الله چو مدهانيتنو تلال الله چو اسكي يادنا چو أهون كنيج كنيج يالا دانا چون انديت عداينو بلا چو تعمل كالا چو انديت جيتانو تلال الله چو يلو اتشو نبرا انا عمبسا يلقو باتشو نبرا باولوس مراسو كا عمبسا غار كتاقل كميلو لزانو انا بزوج وات كزا عمبسا وكتاسر ربت يلق اقال نبرو يلق اقال هزبهولو تسبسبو تياتريان عمبسا ونا نبرو النزين يجيتا يسوس كرسوس اندك امزامورت تكتايوش يميادر غاتشو نگر ياية يساسا قال يجاچو حال يزباب بتال للي لو دقمو ماستماريا يسوس كرسوس اندكتالو اندزينو يمتونوت يميلنا للو چون دقمو اندزيو بسات سوهولو تسبسبو انج اتدر درو يكادات اللنا بسات وست يتلواتشو حال ايناتشو ياية يهن جيتا كادوت إن بوليكاربن يازوت مج أرشالة يازوت إن نجاروت ديت دمي موت هذا تصب سوون دميت أبك أو إن بونفاير إندالة بتأم ينددة يالله ساعات إندالة إن زان دميت آل أهون جن بمنجدو أبرو سرقلون يمينا داونا ودزاي ميوس دوسو كغنو سواسك أمت أولتال ميابا بلو وانو علامو ماسكاد سلهونا إذا ساتيده
عند زي اندذا كمتقاتل من شجر الله هون كزي اندتاملت كجوالو بتلالو اندذي هلا بوليكارب اني كلجنتي جمرو اسك شمغلناي عند قن كدوني ياقمال عند قن كدوني ياقم عند قن تتوني ياقم زاري انديت اني اسونه كدو الله هلا هنجري يقول لا تشل مسكرنا ثناو يسوس كدونا آياك وده فيت ماي كدنم باب باتو كبر بتملل سجزم يمسكر لنال بلجو يميمن بنفسه مسكر الله ولا المزاف كدوس يانك أن باب باتو فيت يمسكر لنال جيت هاي يسوس النزيلة بهز في فيت يميا فربني يمي مسكر لين أنيم باب باتي فيت مسكر لتعالى ولا أو أي كدنم دقمو أي توانم أي توانم إيه مسكرنا تاتشنو ينيان مسكرنا تأمناتشو سوش سلوان زمدر لاي سلالة دستاتشني غابات شوال وستاتشني غابات شوال وناتنو هنا غر يسوس يهوتي جيتا مهون عاللبت أو ناك عاللن بي يبي تاتشن مسك عاللن مسعف كدوس بي يبي تاتشن عاللن بزو نغر عاللن قنا هون ملو جيتا يسوع كرسوس زنبلو بقال أوك أتشوالو على العالم نفسون ستونال ودا أتشوالو على العالم نفسون بيزا درجو ستونال أوك أوالو مالت بق أدلهم راساتشين السومن دنيا له بدجك أمي أنكو أوالو ما نمبي كفتلين ودرسو جبالو نيالو سلزاري لبيل كفتلت فلقالو وده هو تندى جبا فلقالو رسولك مو بكبر بمت أجزي اندالا فر اهون لاملكو نو زي قومناو عند كان كن ميغرماچو نغر بمدر هولو اوري يبلاو ساتي تقاتله ونزي وسدو يبسبسو هولو اندغنا اطنت كاطنت تگناينتو عفر كافر تگناينتو اطنت كاطنت تگناينتو قربت لبسو لفرد بهياو املاك باغزابير فيت يقومال عند كان دمصون لفرد يسمال بمقابر وسط ياله هولو عند كان تنس يبال هول هلوم باملاكاوي تئزاز كمدر ينسال كذا هلوم قطبلو يقوم لي زمر አይደለም جيتا لي يقبل አይደለም يمچرشاون فرد لي يقبل يقومال نجر كن اندزي لال مصحف قدوس كمجمرياو يمجمرياون موت ياملطو خالهኛው موت አያገኛቸው ሚላ ዛሬ ማለት ነው ዛሬ የመዳን ቀን ነው የፍርድ ቀን አይደለም أهون بفيتو من قوموا مرت لما قبلنا تقع لما قبلنا يهات أسريت لما قبلنا يهانك أنقن لفردن قومالا إنهم من نانتم هو اللاتشنم بكرسوس يهونوتن يهانك أن اكزابير ودى زلالم هيوتي وصدات شوال زاري ونجيلن سمتو سموني يسمو مسكال بيتاتشو يالا انغتاتشو ملاي يالا مسعف كدوس جاتشو لاي يالا هيوتاتشون وسنو يمماي ستو سووش جن يهانك أن بفرد ወደ ዘላለም ጥፋት እሳቱ ወደማይጠፋ ትሉ ወደማንቀላፋ ጸጸትና ሐዘን ወደሞላበት ይሄዳሉ። ስለዚህ ወደ ሌላ ነገር ከመግባታችን በፊት ጥሪ ያደርጋለሁ አሁን ማለት ነው። አንደኛ ጌታ ኢየሱስን ያወቃችሁ እንዳወቃችሁት መጠን ራሳችሁን ያልሰጣችሁት ዳር የቆማችሁ ኢየሱስ ወደ ህይወታችሁ ገብቶ ንጉስ እንዳይሆን ገዢ እንዳይሆን የህይወታችሁ ባለቤት እንዳይሆን እሱ የናንተ ያልሆነ እናንተ የሱ ያልሆናችሁ ሰዎች ምንም ቸርች ብትሄዱም በንስሐ ወደ ጌታ መምጣት አለባችሁ። ሁለተኛ ህይወታችሁ የደከመም አሁን ማለት ነው ለዚህ ፍቅር ጌታ አንገታችሁን ጎንበስ አርጋችሁ አሁን ይያልኩ ነው ሁላችሁም ጸልዩ ጸልዩ ጌታ ሆይ ለዚህ ፍቅርህ ነው እንደዚህ سنዘምር አንድ ነገር ትዝሊለን ይገባል ሸራርፈነዋል ፍቅሩን አይደለም አንዳንዱ ይዘነጋዋል ስለዚህ ይቅር በለኝ እንዲህ የወደድከኝ የመረጥከኝ ያን ቀን ያገኘህኝን በዛ ትኩስ ፍቅር እየተከተልኩ አይደለም ስለዚህ ጌታ ሆይ እንደገና ፍቅሬን አድሳለሁ በሉት ግን ቀድም እንደጠራሁ እንደተናገርኩት ውጭ ያላችሁ እዛ ትንሽ አዳራሽ ያላችሁ በኋላ ለፈውስን ጸልያለን ለበረከትን ጸልያለን ለኃይልን ጸልያለን አሁን ግን ለዘላለም ነገርን ጸልያለን አሁን ለነፍስ እንጸልያለን
ኢየሱስ ክርስቶስ ለነፍሴ ያስፈልገኛል ለዘላለም ህይወት ያስፈልገኛል እኔም ከሞት ወደ ህይወት መሻገር እፈልጋለሁ ኢየሱስ የነፍሴ ምስክር እንዲሆን ዛሬ የህይወቴ ጌታና ዳኛ አድርጌ ልቀበለው እፈልጋለሁ እያወቅኩት ደግሞ አልተቀበልኩትም ዝም ብዬ ነው መመላለሰው የምትሉ ሁሉ እኔ ብዙ አለምንም ፈጠን ብላችሁ ወደዚህ ነው ጊዜ የለንም ፈጠን ብላችሁ ነው የፍርድ ቀን ሳይመጣ ዛሬ የፍቅር ቀን ነው ዛሬ የምህረት ጊዜ ነው በኢየሱስ ደም ምን ተጣጠብበት ምን ጸዳበት ምህረት ምናገኝበት ፈጠን ፈጠን አድርጓችሁ ወደዚህ አምጧቸው ከትንሹ አዳራሽ ነው ከበረንዳ ነው ከዚህ ነው ዛሬ የምህረት ጊዜ ነው ዛሬ በፍቅር سنንበረከክ ያኔ እጃችን ይዞ ያነሳናል አንተ የኔ ነህና ወደ አባቴ ደስታ ግባና ወደ ዘላለም ህይወት ግባ ይለናል ዛሬ ግን ድምጹን ሰምተን ችላ ብንለው ያኔ አላውቃችሁም ይለናል ያፍርብናል ስለዚህ ፈጠን ብላችሁ ነው ወደዚህ ፈጠን ብላችሁ ምንም ልመና የለውም ለእናንተ ለራሳችሁ ነው ለራሳችሁ ነው የራሳችሁ ነፍስ ነው የምታድኑት የራሳችሁን ህይወት ነው የምታድኑት ኢየሱስን የህይወታችሁ ጌታና አዳኝ አድርጋችሁ በመቀበል የምትጠቀሙት እናንተ ናችሁ የምትድኑት እናንተ ናችሁ እኔ ዳንኩት እኔ ነኝ ራሴ ነኝ የዳንኩት መቼም አስቡት በዛን ጊዜ ደሞዝ ላገኝ ገንዘብ ላገኝ አይደለም ጌታን የተቀበልኩት የዘላለም ህይወት ላገኝ ነው ክብር ለጌታ ይሁን እዚህ ውስጥ መታየት ሁሉ ገንዘብ የሚሰጠው አይደለም እግዚአብሔር ግን ህይወት የሰጠው ሰው ነው ህይወት የሰጠው ሰው ነው ፈጠን ብላችሁ ኑና ኢየሱስን በህይወታችሁ ላይ አንግሱ አንተ የነፍሴ ምስክር እንድትሆን ደግሞ በደምህ የኃጢያትን ስርየት እንድትሰጠኝ ፈልጋለሁ ባሉት ሃሌሉያ በደሙ የተደረገ የኃጢያታችንን ስርየት አገኘን ይላል ዛሬ በኢየሱስ ደም ትረጫላችሁ ምን ይላል መጽሐፍ ቅዱስ ኃጢያታችሁ ይላል እንዳለላ ብትቀላ እንደባዘቶ ትነጻለች ይላል እንደ ደም ብትቀላ እንዳመዳይ ትነጻለች የኢየሱስ ደም ከኃጢያት ሁሉ ያነጻል ዛሬ ወደዚህ ኑና በኢየሱስ ደም ተረጩ ዳዊት እንዲህ አለ እርጨኝ ከኃጢያቴ ነጻለሁ አለ ወደዚህ ኑና ጌታ ሆይ ከኃጢያቴ አንጻኝ ልጅ አድርገ ተቀበለኝ ከዛሬ በኋላ ራሴን ላንተ አሳልፌ ሰጥሃለሁ ሃሌሉያ የማያጸጽት ውሳኔ ነው ይሄ ውሳኔ የማያሳፍር ውሳኔ ነው ክብር ለስሙ ይሁን ሌላ ሰው ካለ የማያሳፍር ውሳኔ የማያጸጽት ውሳኔ ነው አያጸጽትም ወገኖቼ ምንም ጸጸት የሌለበት ሰው ሰውን አግብቶ ያችን እንደው ባላገባት ብሎ የሚፋታ ሰው አለ እኛ ግን ይሄው አልተፋታንም ጌታ ስሙ ይባረክ ምክንያቱም የሚያጸጽት ወዳጅ አይደለም በቀረብነው ቁጥር ወይ ጉድ የሚያሰይ ነው ጌታ ስሙ ይባረክ ምን አይነት ነህ አንተ የሚያስ አላወቅሁም ነበር እያልን ባወቅነው ቁጥር ፍቅሩ የሚያሳብደን ፍቅር የሆነ ጌታ ነው ስሙ ይባረክ ፍቅር የሆነ ጌታ ነው ማሃሪ የሆነ ጌታ ነው ስሙ ለዘላለም ይባረክ ስሙ ለዘላለም ይባረክ ስሙ ለዘላለም ይባረክ ሃሌሉያ ሃሌሉያ ክብር ለጌታ ይሁን እንደ ተንበረከካችሁ መልካም ነው ቀና በሉና እጃችሁን ወደ ላይ አንስታችሁ እንደ ተንበረከካችሁ ጥሩ ነው መንበርከክ በእግዚአብሔር ፊት እጃችን አንስተን አብረን እንጸልያለን ይሄ ጸሎት ፈቃዳችን ምን ገልጽበት ነው ከሱ ጋር ደግሞ ኪዳን ምናረግበት ነው ጌታ ስሙ ይባረክ እሱ አንተ የኔ ነህ አንቺ የኔ ነሽ ብሎ መጥቶ ሞቶልናል እኛ ደግሞ ዛሬ አንተ የኔ ነህ እንለዋለን ከዛ ራሳችንን ሰጠዋለን ክብር ለጌታ ይሁን አብረን እንጸልያለን ሁላችንም እኔም ለውን አብረን እንላለን እግዚአብሔር አምላክ ሆይ ከወደድከኝ ከትልቅ ፍቅር የተነሳ አንድ ልጅህን ኢየሱስ ክርስቶስን ከቅድስ ድንግል ማርያም እንዲወለድ ስለ ኃጢያቴ በመስቀል ላይ እንዲሰቀል በደሙ የኃጢያት ስርየት እንዳገኝ ወደዚህ ምድር ስለላከልኝ አመሰግናለሁ ውዱን ልጅህን ስለሰጠኸኝ
አመሰግናለሁ እስከዛሬ ይሄን ውድ ስጦታ አለመቀበሌን ይቅር በለኝ ጌታ ሆይ ዛሬ ግን የሰጠኸኝን ልጄን ኢየሱስ ክርስቶስን እቀበላለሁ ጌታ ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ በልጅ በኢየሱስ ደም ከኃጢአቴ ሁሉ አንጻኝ መተላለፌን ሁሉ ከልጅነት ጀምሮ እስካሁን ያደረኩትን በልጅ በኢየሱስ ክርስቶስ ውድ ደም እጠብልኝ ጌታ ሆይ ድንጋይ የሆነውን የኔን ልብ አውጣው የስጋን ልብ ስጠኝ ከዛሬ ጀምሮ ዓለምን ክዳለሁ ሰይጣንን ክጃለሁ ራሴን ላንተ ሰጥቻለሁ ጌታ ኢየሱስ ሆይ ስለሞትክልኝ አመሰግናለሁ ልትፈልገኝ ስለመጣህ አመሰግናለሁ አንተ የኔ ነህ ብለኸኛል ዛሬ ደግሞ ጌታ ሆይ እኔ አንተን የኔ ነህ እልሃለሁ የሕይወቴ ጌታና ዳኛ አድርጌ ተቀብያለሁ አመሰግናለሁ በጌታ በኢየሱስ ስም አሜን ተነሱ ተነሱ ቆሙ እግዚአብሔር ይባርካችሁ እንኳን ደስ አላችሁ እንኳን ደስ አላችሁ ለሰው ልጅ ትልቁ ነገሩ ከአምላኩ ከፈጣሪው ከሚወደው ጌታ ጋር መገናኘት ነው ሌላው ነገር ሁሉ አላፊ ነው ጌታ ኢየሱስ ምን አለ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጣ ምን ይጠቅመዋል አለ ዓለም ሁሉ ቢኖረንና ነፍሳችን ብናጣ ምንም አይጠቅመንም ሰይጣን ደግሞ ቢችል ሰጥቶን በጣም ስለሚጠላን ነው ነፍጎንም ነፍሳችንንም የሚወስዳት ግን ነፍሳችን ከመትድን ሰይጣን ያለውን ሁሉ ሰጥቶን ገሃነም ብንገባ ይወዳል እግዚአብሔር ደግሞ ምን አለ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ዛሬ እንኳን ደስ አላችሁ ላችኋለሁ ጌታ ይመስገን ክብር ለጌታ ይሁን እጆቼን ጭናለሁ የእግዚአብሔር ጸጋ እንዲያግዛችሁ እግዚአብሔር ጸጋ እንዲረዳችሁ በውሳኔያችሁ እንድትጸኑ ወደኔ ዛሬ እጭቆና ቀንበር ከላይሽ ላይ ይሰበር ሂድ በኢየሱስ ስም ቀጥሉታ ማሪት ላይ ከአገልጋዮች ጋር ትንሽ ጊዜ አሳልፉና ተመለሳችሁ ትመጣላችሁ ጌታ ይባርካችሁ አስነሳችሁ